በጌታና በኒቆዲሞስ መካከል የነበረው ነፋስ ብቻ ነው። በዚያ ሰዓት ሰዓቱ ሌሊት ነው፣ ምሽት ነው። ሌላ የሚታይ ነገር አልነበረም። ያሉት ኒቆዲሞስና ጌታ ኢየሱስ ክርስቶስ ናቸው። የሚገናኙት በድምፅ ነው፣ በልብ ተፈላልገው ስለተገናኙ ነው። በዚህ ጊዜ ኒቆዲሞስ አለው፣ ነፋስ ይነፍሳል አይደል? አለ። አዎ። ድምፁን ትሰማዋለህ? አዎ። ከየት እንደሚመጣ አታውቅም፣ ወዴትም እንደሚሄድ አታውቅም። አዎ። ተስማሙ እስከዚህ። ስለዚህ ከመንፈስ መወለድም ይኸው ነው አለ ኒቆዲሞስ። ከዚህ በኋላ ጥያቄ አላነሳም። ከመንፈስ መወለድም ይሄ ነው። ኒቆዲሞስ ይህን መልእክት ይዞ በእግዚአብሔር ቅዱስ መንፈስ ተሞልቶ የእግዚአብሔርን ቃል ተሸክሞ ሄደ፣ ቀጠለ። ኒቆዲሞስ ከቀጠለ በኋላ እግዚአብሔርን የሚክድበት ከአይሁድ ጋር የሚስማማበት ምንም አይነት ማንነት አልነበረው። እንዳልኳችሁ ከፈሪሳውያን ወገን ነው። ፈሪሳውያንን ወክሎ ከሰባ ሹማምንቶች ጋር፣ ሸንጎች ጋር አብሮ ተሰይሞ የሚፈርድ ነው። ያ ወቅት የተሰማሩበት ሰባዎቹ የተቋቋሙበት ዋና ዓላማ ደግሞ ኢየሱስ የሚባል ገሊላዊ ሰው በዚህ ከተገኘ ተይዞ ይሰቀል፣ ይገረፍ፣ ይገደል የሚል አዋጅ በየቀኑ እየደጋገሙ ሕግ እያወጡ የሚያውጁበት ወቅት ነበረ። ኢየሱስ ክርስቶስን በትምህርቱ ሁሉ መከታተል አብሮት እሱን መምሰል እሱን መደገፍ አይደለም ስሙን የሚጠራ የሚሰቀልበት ነበረ። ኢየሱስ ክርስቶስን አሳዶ አግኝቶ አምጥቶ ለስቅላት የሚያበቃ ለሽልማት የተዘጋጀበት ወቅት ነበረ። ክርስትና ይህን ነው። በዚህ ወቅት ነው ኒቆዲሞስ ከሀሳቡ ሳይናወጥ የተማረውን የሁለተኛ መወለድ ምስጢር ተሸክሞ በእግዚአብሔር መንፈስ ተጠቅሞ ተጠምቆ በእግዚአብሔር ቃል ተሞልቶ ወደ ፈሪሳውያን የተቀላቀለው። ከዚህ ውይይታቸው ትምህርት በኋላ ክርስቶስ ይህን ካስተማረው በኋላ ይህን ቁም ነገር በውስጡ ከያዘ በኋላ ኒቆዲሞስ ተመልሶ ወደኋላ መሸቅ መመለስ አልቻለ። ምን ገጠመው መሰላችሁ? ዮሐንስ ወንጌል ምዕራፍ 7 ላይ ሙሉውን አንብቡት ታገኙታላችሁ። አይሁድ ክፋታቸውን አያቋርጡምና ለፈሪሳውያንና ለአይሁድ ዝርያዎች በሙሉ ከገሊላ የመጣውን ኢየሱስን አሳዶ ይዞ በመምጣት ለስቅላትን እንዲያበቃ ለሁሉም በየደረጃው ተልእኮ ተሰጥቷል። ያን የተሰጠውን ተልእኮ እያመጡ ሪፖርት እንዲያደርጉ ለሸንጎውም ታዟል። ሸንጎው ተሰብስቦ ተልእኮ የተሰጣቸው አካላት ፈሪሳውያን መጡና ሸንጎ ፊት ቁመው ጸጥ አሉ። ስለ ገሊላው ሰው ስለ ኢየሱስ ምን ይዛችሁ መጣችሁ አሏቸው። በዚህ ጉባኤ ላይ ኒቆዲሞስ ተቀምጧል ነው። ዝም አሏቸው። ፈሪሳውያን አይሁድ ተናደዱ። ምን ነው እናንተ ተቀብላችሁታል እንዴ? የገሊላውን ሰው ኢየሱስን አምናችሁበታል እንዴ? ለምን ነው ዝም ምትሉ? ብለው ተበሳጩ። በዚህ ጊዜ ኒቆዲሞስ እስቀድሜ እንዳልኳችሁ የሕግ ባለሙያ ምሁር ነው። ሕግን መሰረት አድርጎ መወገታቸው ሕግን መሰረት አድርጎ መወገታቸው ዮሐንስ 7 በተለይ ቁጥር 50 አንብቡት ሙሉ ታገኙታላችሁ። እንዴ ሕጋችን እኮ የሚለው አለ አንድ ሰው ለስቅላት ሞት ለፍርድ ሲቀርብ በመጀመሪያ ሰውየው ተገኝቶ ቃሉን እንዲሰጥ ሕጋችን ያዛል። የእምነት ክደቱን ቃል ከሰጠ በኋላ በዚያ በሚሰጠው ቃል ተመስርተን እኛ ወደምንለው ሀሳብ እንዲከበር ወደ ፈለግነው ህግ የማይመጣ ከሆነ ከዚያ በኋላ ነው እንጂ እንዲህ የሚሆነው። አስቀድሞ እኮ ቃሉን ሳንቀበል ለስቅላት እንድናበቀው ፍርድ እንድንፈርድበት ህጋችን አይጋብዝም አያዝም አላቸው፣ ሞገታቸው። በዚህ ጊዜ ተናደዱ የጉባኤ አባላት። አንተም በሱ አምነህ ይህን ሰው ተቀብለኸዋል አሉት። ወነገር ከያውቀከ ኒቆዲሞስ ያለው ብልህነት እንደተጠበቀው ነው። የሁለተኛ መወለድ ምስጢር ከተነገረው በኋላ ስሜቱ እየጨመረ የመጣ በክርስቶስ ፍቅር ያበደ የክርስቶስ ፔሸንት ነበረ። ሰው እንኳን በአምላኩ በፍቅር ወድቆ እጅግ በጣም በሚወደው ሰው ላይ ዋጋ ከፋይ ነው፣ እውነተኛ ሰው ማለት ነው። ኒቆዲሞስ ለክርስቶስ ዋጋ ሊከፍል እስከ መጨረሻው ታጥቋል። የብዙዎችን ድምፅ ሰምቶ አብሮ አልወሰነም። ሕግ እያጣቀሰ ሕግን መሰረት እያደረገ ክርስቶስን ከስቅላት ለማትረፍ የሚችለውን ሁሉ አድርጓል ኒቆዲሞስ። ነገር ግን ክርስቶስ ወደዚህ ዓለም የመጣው
ለመስቀል ስለነበረ መስቀሉ የማይቀር ጉዳይ ስለነበረ ክርስቶስ በኒቆዲሞስ ተራ መስቀሉ አልቀረም። ኒቆዲሞስና ክርስቶስ እንዳልተለያዩና ኒቆዲሞስን ለክብር እንዴት እንዳረቀው የምናረጋግጥበት የነገረሻው በስቅላቷን ሰዓት ከአረጋዊው ዮሴፍ ጋር የጌታን ስጋ እንድቀብር ይፈቀድልኝ ብሎ የጌታን ስጋ ገንዞ ለመቅበር የበቃው ቅዱስ ኒቆዲሞስ ነው። እኔ የቀደሙ አባቶቻችን ይህንን አረጋዊ ሰው ለምን ቤተክርስቲያን እንዳልተሰራለት፣ ለምን ታቦት እንዳልተቀረጸለት የአይምሮ ጥያቄ አለኝ፣ ገና ያልተመለሰልኝ። በጣም ሰማይት ነው ምመና። አሁን ከዚህ ትምህርት ልንረዳ የሚገባው የሁለተኛ መወለድ ምስጢር የመጀመሪያው እኔና እናንተ አሁን ከዚህ ሁለተኛ ተወልደን ነው እዚህ የተሰበሰብነው ወይስ ተወልደናል አልተወለድንም? ቅድም መምህር እያስተማሩ ጥያቄ ሲጠይቁ ዝም በማለት እንትን እያላችሁ ነበር እና ጥያቄ ብዙ የምትወዱ አይነት ነገር አልመሰለኝም። አሁን ከዚህ ውስጥ ሁለተኛ ያልተወለደ አለ የለም? ከተስማማችሁበት ድምፃችሁን ከፍ አድርጋችሁ የሚጠራጠር አይመልስ እኔ ሁለተኛ ግን አልተወለድኩም የሚል የተወለደ አለ የለም? ሁለተኛ ያልተወለደ አለ? ሁለተኛ ያልተወለደ የለም። በጣም ጥሩ። አሁን እኛ ሁለተኛ ልደታችንን በአርባ በሰማንያ ቀናችን አግኝተናል። በአርባ በሰማንያ ቀን ያልተጠመቀ በተለያየ ምክንያት ቀኑ አልፎ ቢሆን ክርስትና ያልተነሳ ያልተጠመቀ እዚህ ውስጥ የለም። ይህን እንስማማለን። ነገር ግን የመንግስተ ሰማያት ጥያቄ እገባ ይሆን አልገባ ይሆን የሚል ጥያቄ ያለው አለ የለም? እዚህ ውስጥ ሁላችንም ለምን ሁለተኛ የተወለደ ይገባል። አያችሁ፣ ሁለተኛ የተወለደ ይገባል። ጌታ ለኒቆዲሞስ ያለው ሁለተኛ ያልተወለደ የእግዚአብሔር መንግስት አያያትም እንኳን ሊገባ ነው ያለው። አሁን ሁለተኛ ተወልደናል አልተወለድንም ስል ተወልደናል ብለን ከተስማማ ወደ መንግስተ ሰማያት ለመግባት እንዴት ነው ሲባል፣ አረ ብዙ ጥያቄ አለን አላችሁ። እርግጠኞች አይደለም። እርግጠኞች መሆን መቻል አለብን። አመለካከታችን መቀየር መቻል አለብን። እኛ አንድ ጊዜ በክርስቶስ በደሙ ተገዝተናል። የመዳን ቀን ዛሬ ነው የሚለውን ሀሳብ ሁላችሁም ውሰዱት። የመዳን ቀንና የሞት ዕለት አንድ ናቸው። ኒቆዲሞስ ይችን ዕለት በጣም ይሻት ነበረ። የመዳን ዕለት የመዳን ቀን አድርጓታል። ከዚያ ድህነት በኋላ ወደኋላ አልተመለሰም። እኔና እናንተ ቤተክርስቲያናችን በጣም ያላት ክብር ተነግሮ የማያልቀው በምክንያት ነው። እንደተወለድን ህፃናት እንደተወለዱ በመጀመሪያ በክርስትና አባትና በክርስትና እናት ተከብክበው ሃይማኖታቸውን ያ ሲጠመቁ የሚነበበው ነው። ይሄ አሁን ዛሬ የምንማረው የዮሐንስ ወንጌል ምዕራፍ 3 የክርስትና ሲነሳ ይሄ የማይደገምለት ይሄ ወንጌል የማይደርስለት ህፃን የለም። ህፃኑ በዚያን ሰዓት ለእውቀት አምሮ ጠባዩ ስላልደረሰ በክርስትና እናትና በክርስትና አባት ተቆጥቶ እንዲያድግ ይደረጋል። መጨረሻ ላይ ቢወስደስ ምን ይላል? የንስሐ አባት ይላል። ይህንን መስፈርት አሟልቶ በኃጢአት ስንወድቅ እየተነሳ ንስሐ እየገባን የምንቀጥል ከሆንን ኃጢአትን እምቢ ብለን ለክርስቶስ እሺ ያሉ ታዛዦች እስከሆን ድረስ አንድ ጊዜ በደሙ ተገዝተናል። በአርባ ቀን በሰማንያ ቀን ልጅነትን አግኝተናል። ሁለተኛ የተወለደ እግዚአብሔር መንግስት ሊያይ ተፈቅዶለታል። የእግዚአብሔር መንግስት የተከለከለው ሁለተኛ ላልተጠመቀ ነውና በእርግጠኝነት ሳትጠራጠሩ ሁለተኛ ተወልዳችኋልና የእግዚአብሔር የመንግስቱ ወራሾች መሆናችሁን አትጠራጠሩ። እሺ፣ ከዛሬ ጀምሮ ይህንን ነው ይህንን አምነን የሚጠይቁን ስራዎች አሉ። በአርባ ቀን በሰማንያ ኒቆዲሞስ ከመንፈስ የተወለደ መንፈስ ነው፣ ከስጋ የተወለደ ስጋ ነው አለውና ከመንፈስ የተወለደ መንፈስ ነው ሲለው የእግዚአብሔር መንፈስ ሞልቶበት የእግዚአብሔርን ቃል ተሸክሞ ከሄደ በኋላ ኒቆዲሞስ እኮ ብዙ ጥፋቶች አጋጥሙታል። ክርስቶስን ለመካድ የተገደደበት፣ ክርስቶስን ለመጥላት ፍቅሩን አውጥቶ ለመጣል የቻለበት ሁኔታ የለም እንጂ በኃጢአትማ መውደቅ መነሳት አለ። እግዚአብሔር ግን የመጀመሪያው ይህን እምነት በልባችን ውስጥ የእግዚአብሔርን ቃል፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን ቅዱስ መንፈስ በልባችን ውስጥ ማስገባት መቻል አለበት። እምነታችን እንዲህ ይዋዩ የሚጫወት መሆኑ እንደ መንግስተ ሰማያት ገባ ይሆን? ይሄ ክደት ነው፣ ኑፋቄ ነው የሚሆነው። በደሙ ተዋጅቻለሁ፣
በአቀን በሰማንያ ቀን ተጠምቄያለሁ። የሁለተኛ ልደት ባለቤት ነኝ። በሁለተኛ ልደት ያመንኩ ነኝ። ናአምር ክርስቶስ ልደታተ ክርስቶስን በሁለት ልደት የምናምንበት ቀዳማዊ ልደቱን ከአብና ዳራዊ ልደቱን ያለ አባት ከእናት የተወለደውን ልደቱን እንደምናምን እኔና እናንተ በስጋ ከስጋ ተወልደናል፣ በመንፈስ ደግሞ ከእግዚአብሔር ተወልደናል። ከቅድስት ቤተክርስቲያን በግብር በአርባ ቀንና በሰማንያ ቀን ተወልደን ተገኝተናል። ስለዚህ የእግዚአብሔር መንግስት ወራሾች ልንሆን ግድ ነው። እግዚአብሔር ቃሉን አያብልም። ከእግዚአብሔር መንግስት ከእግዚአብሔር ፍቅርና ክብር የሚለዩ ኃጢአቶችን ግን ሁልጊዜ በምን ማስወገድ መቻል አለብን? በንስሐ አባት ንስሐ በመግባት በንስሐ በመታጠብ ወደ ቤተክርስቲያን እየመጣን ስጋ ደሙን ለመቀበል በመቃተት ያልበቃነውን ያደረስንበትን ነገር ለመድረስ በመቃተት ኒቆዲሞስ ያን ሁሉ እውቀት ይዞ የቀረችውን ለማግኘት ነው በእርግና ሲቧጥጥ የነበረው። ስለዚህ ያች በዚህ ፍላጎታችን ውስጥ የመዳን ቀናችን በእግዚአብሔር ትወሰናለች። አንድ ጊዜ ልቡ በእግዚአብሔር የተማረከ ልቡ በእግዚአብሔር የተገዛ ሰው ተመልሶ ወደኋላ መመለስ አይችልም። እግዚአብሔር ሲጠራ ያን የመዳን ቀን ብሎ የሰየማትን ዕለት እኛ ልብ ውስጥ ሲያንኳኳ የእግዚአብሔር መልክ ልባችን ውስጥ ነው ድው የሚለው፣ ጀሯችን ላይ አይደለም ተንጠልጥሎ የሚቀረው። ስለዚህ የምንድንባትን ዕለት በመቃተት በምንወድቀው ኃጢአትና በደል በመጸጸት ንስሐ በመግባት ለእግዚአብሔር በመታዘዝ የእግዚአብሔር ልጆች መሆናችንን እርግጠኞች መሆን መቻል አለብን ማለት ነው። ከዛሬው ትምህርት የምንይዘው ጭብጥ አንዱ ይሄ ነው። ይህን ቃል የተማረ ሁለተኛ ልደትን ያገኘ የእግዚአብሔር ልጅ ተብሎ በግብር ከቅድስት ቤተክርስቲያን የተወለደ ሰው የሚመስለው ክርስቶስን ነው። ቅዱስ ጳውሎስ እንዳለው እኔ ክርስቶስን እመስላለሁ እና እናንተም እኔ ምን በሉ አለ ምሰሉ። እኔ ምሰሉ ያለው ለምንድን ነው? እሱ አስቀድሞ ክርስቶስን ስለመሰለ ከክርስቶስ በኋላ የተነሳ አስተማሪ ነው። ክርስቶስ ያስተማረውን ወንጌል አምንቶ አስስቶ 14 መልእክታት የጻፈ ያስተማረ ታላቅ ሐዋርያ ነው። በአሟሟትም በመከራም በሐዋርያነትም ክርስቶስን መሰለውና እኔ እሱን መስያለሁ እናንተ ምን የምሰሉ አለ። ቅዱስ ጳውሎስ እኮ እዚያ ቀድሞ የነበረው ህይወቱ ማንነቱ እኮ ክርስቶስ ክርስቲያን የተባሉትን እያሳደደ የሚገድል አመፀኛ አስቀያሚ ህይወት የነበረው የመዳን ቀን ስትወሰን የመዳን ቀን ዛሬ ናት የተባለችው እያንዳንዳችን ላይ ስትደርስ የእግዚአብሔር ቃል ልባችን ውስጥ ያንኳኳ። የእግዚአብሔር ቃል ልብ ውስጥ ካንኳኳ በኋላ መውደቅ የለም፣ ወደኋላ መመለስ የለም። ሰው ፍጹም አይደለም። ምንድነው ካህኑ የሚለው? ስታውቁ በድፍረት የተደፋፈራችሁት፣ ሳታውቁ ደግሞ ሰው በመሆን በመሳሳት የሰራችሁት ኃጢአት ይቅር ይላል አይደል የሚለው ካህኑ። ይህን አምኖ መቀበል ነው። በሁለተኛ ልደት የተገኘ በክርስቶስ ደም የተገዛ ማንኛውም አካል ይህንን አምኖ መቀበል መቻል አለበት። ሌላ አንድ ምሳሌ ልጨምርላችሁና እጨርሳለሁ። አሁን ቅድም ባልኳችሁ ጥያቄ ሁለተኛ ልደት ተወልደናል፣ መንግስተ ሰማያት ለመግባት ግን ጥያቄ አለን ያልንበት ምክንያት ዝም ብለን አይደለም። ምክንያት አለ። ወደ ቤተ እግዚአብሔር ስንመጣ በዓለም ላይ ያለው ፍላጎታችን እርካታ ቢስ ነው። ጥያቄያችን አይመለስም፣ አንረካ እየወላወልን ስለምንመጣ በዓለም ላይ ያለው ጣጣ ስለሚያባክነን አይምሯችን እዛ ላይ ስለተቀመጠ ያንን ክሊክ እያደረግን ውይ ኃጢአት ውስጥ እኮ ነኝ ያለሁት ከእግዚአብሔር መንግስት ተለይቻለሁ እያለ ስለምንመጣ ነው። በመጀመሪያ ሰው እርካታ ሊኖረው ይገባል። እርካታው ደግሞ በማን መሆን መቻል አለበት? በጌታችን በመድኃኒታችን በኢየሱስ ክርስቶስ መሆን መቻል አለበት። ቅዱስ ጳውሎስ እንዳለው ሁልጊዜ በጌታ ደስ ይበላችሁ ይላል። ሁልጊዜ በማን? በጌታ ደስ ይበላችሁ። ደግሜ እላችኋለሁ ሁልጊዜ በጌታ ደስ ይበላችሁ። የጌታው ደስታ በልቡ ያልገባ ሰው፣ የአምላኩ ደስታ በልቡ ያልነገሰ ሰው በሁለተኛ ልደት ተጠምቆ የእግዚአብሔር ልጅ መሆን መቻሉን እርግጠኛ ያልሆነ ሰው እርካታም አይኖረውም። አንድ ፈረንጅና አንድ አፍሪካዊ ይቅርታ የፈረንጅ ሀገሩኝ እንዲስል እንግዲህ ለነገሩ ያንንም ጨምሬ ነው ሁለቱንም የማነሳው። አንድ አፍሪካዊና አንድ የፈረንጅ ባለሀብት እና አፍሪካ ውስጥ የሚኖር ድሃ እንደ እርካታ አጥተው ይሰቃያሉ። ሁለቱ ፈረንጁ በጣም ባለሀብት ነው፣ ግን ማየት የሚፈልገው ይሄ ዝንጀሮ ገደል የበዛበት ሰው ዝንጀሮ መስሎ የሚኖርበት ብዙ መከራ ሰቆቃ ያለበትን ማየት ይፈልጋል። እሱ ባለበት አካባቢ ይህን ማየት አልቻለም፣ ይናፍቀዋል። ያኛው አበሻው ደግሞ
እንዲህ አይነት ተቃራኒውን ምቾት ወዳለበት ሰቆቃ መከራ ማየበትን ዓለም ላይ ይፈልጉና ፈረንጅ ወደ አፍሪካ እንደ ወደዚህ ይመጣሉ። ሁለቱ ተላለፉና ማለት አፍሪካውን ወጥቷዚያ የፈረንጁን ሀብት አይነት ነገር አገኘ። ያ ይመኝ የነበረውን ምቾት ኮንፈርተብል ሆኖ መኖር ጀመረ። እርካታ የሚባል ነገር ግን አላገኘ። ፈረንጁም እዚያ ያየውን የሚሳቀቁ የሚያሳቅቁ አኗኗር ያላቸውን ፍጥረታት ሁሉ እያየ ያን ነበር ይጓጓ የነበረው አየ። ሁለቱም እርካታ አላገኙ። መጨረሻ ላይ ሁለቱም ወደ የነበሩበት ሲመለሱ በላንተም በሰቆቃ አንተም በምቾትህ ተባብለው ተለያዩ። ምን ስለሆነ ነው? እርካታ ከእግዚአብሔር እንጂ በምናየው ቁሳዊ ነገር በምናየው ተራ ነገር ስላልሆነ ማለት ነው። አንድ ይህን ማየት መቻል አለብን። ሰው የፈለገውን ያክል ቢያገኝ፣ ያገኛችሁ ሰዎች ሞክሩት። እንቅልፍ አጣችሁ የምትቆዘበሉ፣ እርካታ ያጣችሁ ብዙዎች ትኖራላችሁ። ባለማግኘት ውስጥ ያላችሁትን ለቁት። ሳታገኙ ምን ያህል ትቆዘበሉ እንደነበረ ለማግኘት እርካታ አጣችሁ። ስታገኙ እርካታ የሚባለው ነገር መልሶ እንዳይመጣ። ምን ስለሆነ? እርካታ ደስታ ከእግዚአብሔር ስለሆነ። ለዚህ ነው ቅዱስ ጳውሎስ በጌታ ደስ ይበላችሁ፣ ደግሜ እላችኋለሁ በጌታ ደስ ይበላችሁ። አንድ ይሄ ነው። ሁለተኛ ወደ ቤተክርስቲያን ስንመጣ ሁሉ ጊዜ የምናስባቸውን አስተሳሰቦች መቀየር መቻል አለብን። አሁን ከዚህ የተቀመጥነው ልንጸድቅ ነው ወይስ ስለጸደቅ ነው? እችን መልሱ ልንጸድቅ ወንዶች ምን ዝማናችሁ? ጸድቃችሁ ጨርሳችሁ? ለመጽደቅ ነው ወይስ ስለጸደቅ ነው ከዚህ የተቀመጥነው? ለመጽደቅ ስህተት ነው። ስለጸደቀ ነው። ስለጸደቀ ነው። ዛፍ የሚተከለው ፍሬ የሚያፈረው ስለጸደቀ ነው ወይ ስለተከለ ነው? ስለጸደቀ ነው። እኛ በክርስቶስ እቅፍ ውስጥ ነን። ቅድም ያልኳችሁን ነገር አፈረሳችሁት እኮ። ሁለተኛ የተወለደ የእግዚአብሔር የመንግስቱ ወራሽ ነው። እግዚአብሔር በደሙ ዋጅቶናል፣ ጠርቶናል። በአርባ ቀን በሰማንያ ቀን ተጠምቀናል። እዛ ውጭ በኃጢአት የምንወድቅ የምንነሳ ንስሐ እንግባ እንጂ አምላካችን እግዚአብሔር በደሙ ከጠራ ልጆች ካለን እንዲህ እያለን አልጸደቅንም እንዴት እንላለን? እግዚአብሔር በቸርነቱ ለጥርቅ ስለጠራ በደሙ ስለዋጀን ነው። ብዙ የምንወድቅ የምንነሳባቸው ብዙ ረዳት ደጋፊዎች እናታችን ድንግል ማርያም፣ ጻድቃን ሰማዕታትን፣ ቅዱሳንን በየዕለታቸው በየስማቸው ስማቸውን እየጠራን ክርስቶስን እያመሰገንን አማላጅነታቸውን እየተማጸንን ኃጢአታችን የምንናዘዝበትን አስራት በኩራታችን የምንከፍልበትን እነኚህን ስርዓቶች የተቀመጡትን ስርዓቶች የእግዚአብሔርን ቃሉን በልባችን ውስጥ ማስቀመጥ ይጠበቅብናል እንጂ ክርስቶስማ አንድ ጊዜ በደሙ ዋጅቶናል። ያ ማለት ኃጢአት የለም እዚህ ኋላ ማለት ግን አይደለም። የምርጫ ነው። የምርጫ ፍቶት አለ። ከጽድቅ ይልቅ ሞት ይሻለኛል፣ ከመንግስቱ መውረስ ይልቅ የለም ከመዳንለት ይልቅ የሞት ዕለት ይሻለኛል ብሎ መርጦ የሚጠፋ አለ። እኛ እኮ እየቃተትን ነው። አስራት በኩራት ትከፍላላችሁ አይደል? ስለካቡ ያባል ትመዘገባላችሁ። ስጋው ደግሞ ለመቀበል ያልቻላችሁ ለመቀበል ትታተራላችሁ፣ ትቃታላችሁ። ያችን እንድትሳካላችሁ ልክ እንደ ኒቆዲሞስ በጥረት መትጋት መቻል አለባችሁ። ከኒቆዲሞስ ህይወት ልንማር የሚገባው እርግና እንዳልከለከለው፣ ባለጸግነት እንዳልከለከለው፣ ባለስልጣንነት እንዳልከለከለው፣ በብዙ ድምፅ የተከበበ አድማ ተነስቶ አንዱን አካል ለማጥፋት የተነሳው አድማ እንዳላስፈረው፣ ለክርስቶስ ፍቅር ከዚህ ማንም እንደማይለየው የወሰነ ሰው መሆኑን ማወቅና መረዳት ይጠበቅብናል፣ ከእያንዳንዳችን ማለት ነው። ይህንን ያወቀ የተረዳ ክርስቲያን በየዕለቱ የሚገጥመውን በመምህረ ንስሐ በቀኖና ቤተ ክርስቲያን በቅዱሳን አማላጅነት ይህን ሁሉ እያደረገ እያመነ የሚኖር ሰው የጎደለውንማ ካህኑ ባለማወቅ የሰራኸውን እግዚአብሔር ይፍታ ያለውን ስሬት አምኖ መቀበል ይጠበቅብናል ማለት ነው። ያ ካልሆነ እምነታችን ነው መፈተሽ ያለበት። እምነት ከሌለው ሰው በምንም አይድንም። የመጨረሻው መሰረታችን እምነት ነው። ምን ጾም፣ ምን ጸልይ፣ ምን መጸውት እምነቱ እንዲሄላላ ሰው ከንቱ ነው። ስላመን ነው በእምነታችን በመስቀሉ ላይ ስላዳነን በክርስቶስ ስላመንን በድንግል ማርያም አማላጅነት ስላመንን አስራት የምንከፍለው ጾም የምንጾመው ምጽዋት የምንሰጠው። ያላመነ ያልተጠመቀ አይጾምም።
እንጾም አይፈቀድም። ሁለተኛ አንድ ያልተወለደ ሰው አይጾም ለቤተክርስቲያናችን ስራ። የሚቀርበው ሁለተኛ ነው ወለድ። ከሁለተኛ አንድ በኋላ የሚጾሙ አጽዋማቶች ልጅነትን አግኝቶ በልጅነት የተመሰረቱ ናቸው። ስለዚህ ምናደርጋቸው ትሩፋቶች በሙሉ በእምነት ላይ ተመስርተን ክርስቶስ በደሙ ስላዳነ በመስቀል ላይ ተሰቅሎ ስለፈወሰ የዚያ ፈውስ ያደረገልን አምላክ ፍቅር የምንገልጥበት መታዘዛችን የምንገልጥበት ዲያብሎስን እንቢ ማለታችን የምንገልጥበት ለዲያብሎስ አንገዛም የክርስቶስ ሪዘርቭዶች ነን ተይዘናል በክርስቶስ ዲያብሎስ በእኛ ቦታ የለውም ብለን ስላረጋገጠ ነው የምንጾም የምንጸልይ አስራት በኩራት የምንከፍለው ቤተክርስቲያን የምንመላለሰው ይህ ሁሉ የምናደርገው በክርስቶስ ያለን እምነት ሙሉ ስለሆነ ነው። ከምን በላይ ምኑ ስለምናነ ቸርነቱን ቸር አምላክ ነው አይደለ? ርኅሩኅ አምላክ ነው። ቸር አምላክ ነው። ቸር ስለሆነ ቸርነቱ እኔ በማወቅና ባለማወቅ የሰራሁትን ኃጢአት ይቅር ይለኛል ብለን ስለምናምን በዚህ ተመስርተን ወደ ቅድስት ቤተክርስቲያን እንመጣለን። ክቡር መልአከ መዊዕ አባታችን የሰጡ ደቂቃ ያለቀ ይመስለኛል። የእናንተን ፍላጎት ስሜት፣ ያው የመሪ ትልቁ ሚና የሚመራውን አካል ስሜት ማዳመጥና መረዳት ነውና ህዝባችን ከዚህ እስከዚህ ያለ ወንጌል አገልግሎት ይበቃዋል። በዚህ ደቂቃ ተመስርተ አገልግል ብለው ነው ያዘዙኝ። በእውነት አገልግሎቱን ትምህርቱን በዚህ ጨርሻለሁ። በሰማነው ቃል አምላካችን እግዚአብሔር ይባርከን፣ በተማርነው ቃል ይቀድሰን። በክርስቶስ አምነን በድንግል ማርያም አማላጅነት ጸንተን በቅድስት ቤተክርስቲያን ልጅነታችን ተመክተን የመንግስት ወራሾች እንድንሆን የአምላካችን የእግዚአብሔር ፈቃድ ይሁን። ለስጋው ደግሞ ያልበቃነውን ያብቃ፣ በስጋው ደግሞ የተወሰነውን በእሱ ያጽናን እንላለን።